ቆንጆ መጣሽ ሆምብዬ እኮ ሆምብዬ ነኝ ሆምብዬ ትናደዳለች አትናደድም የሚሆን ነው እንጂ ብዙ ጊዜ እኮ አጣራት ነው የሚነግር ግን ሆምብዬ ሆምብዬ እንትኔ ደግሞ ደንግጬ ነበር ታውቃለህ እየማገዝግብ ይመስለኝ ነው እንዴ እኔ ፍቅር እሺ እሺ በነቃ በነቃ ሲኔ ፍቅር My love, ونتولي نجرش سلامنا لمن دزين دمي عرقش دمي عمنك عقرش استي لمن دنا سلو دارش عالم لاندان دو چوبت آم تا باب ستون بتکارانی و دمو لاندان دو چو سفینات با این فکر یه دک بتن ایتیوپیاوی توانای توانایت نگرین ویم نجرن باين فكر باين فكر يودك بفكر قال لك شكو نزي ما سبكو اسفل اي ولتنا تشا ممزن علبين حنان طارق سلام لو يا سرغش كان بالش بيقربش مدرا ميسماش اي دون نو ملون علاقم اهو بيقربش مدرا ميسماش بتام شوك يارغنيال بت I'm not sure if you're a Muslim. اندي من نيلو اندي ادافعني علىش من دي جيتنا يبيش كاينه قبي ران اسبوت ابردي نو لاشي واتكس سكونتكس على ريلات سما ادي اجي يا نيتورك اسبوت نيتورك كمان اسبوت ابرسي اسبوت او فازر تكس ترى باك شنو ديت ارا باك من شكرا لك ترى ابرن نيد علينا يشال نورمال لو I'm going to go to the house. Wait a minute. Artistoch, Yared. Karira man batadar bitamar bilan yasabka. Gildo. What? Gildo kasa. Kaza merari. Malat betam imerral yangishigishal. Kaza tichotaw. Min honesh nayo? Baki mesra betachin soch ndal bemekina degarloku. Ha? Anchim litije nebara? Aw benat mazer ko tamasok jekerchi. عايز اشي بكا للي لاقي زيك سرعة تقريشي يا دي جي لي تككل اني اسمع معنا مكر دببتش بنات دي جي سنة سمعنا دببتش من اين نقل نو يا دي جي لي تككلن يا سما فريوت تادسن
ሰላም ነው ብራዘር እንዴት ነሽ አለን አለን ቲክቶክ ላይ ይሮሰት ይሸለሙ ያጫውትኩኝ ነው አውቀኸኛል ዳኒ ሮስ ባላለ ዳኒ አውቀሽ ፎሎ ታረጋኛልሻ እሺ ለአንድ ሮስ 2500 ለሁለት ሮስ 5000 ብር ያሸለምኩኝ ነው ይመቻል እሺ ከንፈረ ጥቁረቱ ምንድነው ከንፈረ የቆሸሸ የጋራሽ ሱታ ነው ይመስለው እሺ ሌላስ ሌላ አንድ ሮስ ታለ አይነ ምንድነው የሚያክለው ብራዘር ጫት ከመተርቲና መትይዞ ባይነ ነው እንዴ እንኪን ከአንዳ ይመቻል አላልሽ አለ በረሽማ 9.5 ነው 9.3 ነው ወይኔ ትከራከት ትከራ 9.3 ነው አይተሻል ነው አይተሽ ምን ነው እሺ ሂሳብ ዝጠረኛው ጥያቄ 9.5 ነው 9.3 አይደል እ 9.3 አይደል ኢንዲያ ነው ሽናል እንዴ መልስ ኢንዲያ ነው አዳር ነው ውድ ተሳፋሪዎቻችን ስላጣ በመብራችሁ በጣም ይቅርታ ወንበር ላይ 77 ረምጃው ተጋጋበሉ አማል ተጋመን ያጣቃችሁ ልትገድሉ ነው እንዴ አቦ ተጋበ በእናትህ ያመሻል ቤት ሲመስረች ተጋበ ይባክሽ አረ ተጋመን እንደውም ፊት ለፊት ትራፊክ አለ እናገራለሁ እንዴ ቦጃ ትራፊክ ቦጃ ተበላል ተፈጨናል እንዴ አራው አንድ 20 ሰው ጭኛለሁ 20 ሰው አንተ ያማል ዳም 77 አረከው እንዴ 20 ሰው ምጭ ነው ተበላል በቃ እሺ ፍሬንዶች አለ ሰርጋስ መስሩኝ ሰርገኛ ነጃ ይጫቁተሽ አንይ ታፈንላቸው አረ ተጋበሉ አሽ ወይና ወይና ሸወይና በመኪና ውጣበዩ ማን ባልተቤትሽ ውጣበዩ ለምን ውጣበዩ እኮ ነው ምልሽ አንቺ ለምን ተለውጣ ምን ነው የሰራው ስራ ያቃል ውጣበዩ ማን ተደብቆ የትም ያመልጥ ምን ሰርቶ ነው የሚደብ ምንም አልሰራም ሁለሽን ነው የኔ ባል ይቅርታህን ወንድም ማለት እሱ ለፍቶ ሰርቶ አላሪ ነው ከእናንተ ጋር ጉዳይ የሚል ለማንኛውም ተደብቆ የትም አታመልጥም ብሏል ሰንደቁ በዩ ሰንደቁ አዎ ንገሪው ያውል ሄኔ ወንድም መጀመሪያ ነገር ቢተሳስተን ነው አስተውለ የኔ ባል ደውለ ተሰበት ደርሷል አሃ ይከተል ነገር ነው ወይ ወንዶች አራት ወር ሙሉ የትገበሽ ሰላት መጥተም ብርቁ ለጓል አላፈም አስቀልጅ አረ ምንሽ ሆነ ደሞ ኮሮና ኮሚስተው እኮ በቃ መልክ ምናምን መጣመር ይላል እነሱ እኮ ጫፍጋጋ ፍትሻው ሰላታቸው እዚህ ወንድ አለ እኮ እዚህ ምን ነው መጣው ያው እንደ መኖር መስይ እኮ ነው እንደው የሶዬ ማለት ነው የሶዬ ስላከበራት ነገር ስላከበራት ነው መጥቶ ቀለበት ምናምን ነገር ያለው ስለ ግንባራምና ስለ ቀጭን ሴቶች ነው ላይክ ፈልግም ከግንባራም ሴቶች ተጀመር ግንባራም ሴቶችን አንዳንድ ሰው ግንባራም ብሎ ይሳደባል ምናምን በጌታ ስም ላይክ ግንባራ ወጣ ያለ ሴት እንደውም ግንባራ ለፊቷ ውበት ነው የሚሰጣት እንጂ ጭራሽ እንድታስጠላ ያደርጋታል አማራ ጆርበይ ነው ከግንባራም ሴትና የሆነ ጭንቅሎሴት የሚባለው አለ አይደል? እስቲ አጣርቻል ሰማሁሽ። ጭንቅሎሴት የሚባለው አለ አይደል? ጭንቅሎሴት የሚባለው አለ። ከነሱ በጣም ይለያያል። ጭንቅሎ የሚባል ሴቶች ጭንቅላታቸው ነው ሞላላ ምናምን ሲሆን ነው። ወይ ጉዴ። ግንባራም ሴቶች ግንባራቸው ወጣ ያለ ናቸው። ብዙን ያሳያል ለኔን ተካውኔ ነው። 12 አመት ተመረው ዩኒቨርሲቲ ገብተው
አራት እና አምስት አመት ተመረው ተመርቀው ስራ አጥተዋል። እንግዲያውስ አይጨነቁ ጎዳና መውደቆት ነው። ምንድነው መሆን የምትፈልገው? ዲዛይነር። ዲዛይነር? የምን ዲዛይነር? የቤት። ቤት? ኦ አርክቴክት እንደሚደረገው እንጂን ተሰብ እየፈጣ ነው እንዲሆነ ነገር። እሺ ምንድነው ያንተ ታለንት? የኔ ታለንት የእንስሳ ድምጽ ማሰማት። የእንስሳ ድምጽ? ለምሳሌ ስንት እንስሳ ድምጽ? ሁለት። ሁለት? የመጀመሪያው ምንድነው? እንቁራሪት። እንቁራሪት? ክብራትና ክብራት አሁን የእንቁራሪት ድምጽ እናሰማቸዋለን። እሺ ሁለተኛው? የአንበሳ። እስቲ አንበሳ። ሄሎ ኬኬ፣ እንዴት ነሽ? እንዴት ነሽ? አለው። ስሚኝ ማሽ፣ ቀዩ ቀሚስ አለ እንዴ አንቺ ጋር? የትኛው ቀዩ? ይሄ የሆነ ጊዜ ያደረግሽው በእናትሽ ሼፒው። አሀ እሱ እኮ ማለት ነው። አረ ምንድነው የሚለጥቅሽ? ተለጥሎ ከለሩ። ተረጋጊ። እኔ ቀዩ ነው የምፈልገው። ቀዩ ይኸውልሽ፣ እዚህ አንገቱ ጋር ሪቫን ያለው አለ አይደለም? ሙሉ እሱ ወገቡ ላይ ትንሽ ሼፒው ያለው። አዎ ወገቡ ጋር ያዝ የሚያደርገው እሱን ቀሚስ ነበር የፈለኩት። በእናትሽ ፕሮግራም አለብኝ። እሱ እኮ በጥቁሩ። አንቺ ምንድነው የሚለጥቅሽ? እኔ ስለደወልኩ ነው እንዴ? ካለ አለ በይ፣ መጥቼ ወስዳለሁ። ታቀብኛለሽ? ምንድነው የሚለጥቅሽ? ተረጋጊ ማማ። ማለት ታይኬኬ፣ እኔ ስለደወልኩ ነው አይደል? ካርድ እኮ የኔ የሚቆጥረው አለ። አንቺ ብቻ እኮ እኔ ደውዬ እንዴት ነው ያንቺ የሚቆጥረው? ኦ ማይ ጋድ። ቀዩ ቀሚስ አለ? ቀዩ ቀሚስ የቱ ጋር ነበር ያደረኩት? አንቺ ልጅ በአካል ባገኘሽ ኖሮ ማለት ነው። አረ በእናትህ በእናትህ ፈጠን ፈጠን በል። እዛ ሶስት ማጉላላው ሰው እየጠበቀኝ ነው። ኦዲን ታመምኩ እኮ። እሺ ምንድን ነው? እሺ ኦዲሽን ያመመሽ? አዎ ኦዲን ታመምኩ። ትላንት ምን ያልተስማማሽ ነገር አለ? የበላሽው ነገር? አይ ምንም አልበላሁም። ያው ጉቦ ነገር ግን በልቻለሁ። ጉቦ በነገራችን ላይ አበላልሽ ልክ ካልሆነ በደንብ ካልበላሽ ያማል ሆድና። ይኸውልሽ እኔና በቀን ሶስቴ በጣም ዳጎስ ዳጎስ ያለው ጉቦ እየበላሽ ሶስቴ ብቻ በቃ በቀን ስድስት አድርጌልሻለሁ። የፈለግሽውን ያህል ጉቦ እየበላሽ ውሰጂ። ጨጓራሽን አይነካሽም። ስድስት ያንሳል ግን ይሻላል። ይሁን በቃ ስድስት አድርጌልሻለሁ። እና ከጉቦ በኋላ አንተም የሻይ ይኖርሃለሽ አለሽሽ። አባ አንዴ ነስ እንዲሁ ለጥፊልኝ። እሺ እሺ እንዲሁ ለጥፋ። እሺ እሺ ያው እንግዲህ አሪፍ አድርጌዋለሁ። ሰላም ነው ወይዘሮ አስቴር? እንደምታስቡት አይደል? ጣራ ወይዘሮ አስቴር አራፈ ሙዞትን ዞር ያርጉልኝ። የልጅ ከይሲ እርኩስ ሂድ ከዚህ። ድሮም ሲደቅኑብኝ ገብቶኝ ነበር። ዘንድሮ ደናሬ በጣም ተሽሎኛል እያልኩኝ ሳወራ ለቃስ ፍቅር ይዞኛል። አንዳንድ ሰዎች ደግሞ በጣም ታፍታቱኛላችሁ። በሶስት ቀን ቦርጭ ማጥፊያ ሲስተሞች የሚያክል ቦርጭ በሶስት ቀን በዚች የምታክል ኪኒ ሊፈርስ እንዴ? ደግሞ እሱ አይደለም እ የሚገ ዝንጅብል አድርጋችሁ ሎሚ ጠብ አድርጋችሁበት ውሃ ይፈላው አጠጡ ምናምን። ደግሞ ያሳቀኝ እኮ አንዳለ ደግሞ እንዲህ አንቀጥቅጦ ያፈራርስላል። ይሄ በዘጠኝ ዓመት ስፖርት ያልጠፋ ቦርጭ በአንቺ
ከሸገር መቼም ከማይጠገቡት ካሮቹ አገር አዎ ልሂድ ልሂድ ቀበና ወንዙን እያየው ሲወርድ ላለው ዘና አዎ ልሂድ ልሂድ ጃል ሜዳ ትፈራጀው ልየው በሃርሞኒካ አዎ ልሂድ ልሂድ ፒያሳ ትዝታለኝ እዛ ብዙ የማይረሳ አንድ ያደምጭ ማውራሽ ነገር አለ አንድ ፍልግ ተደምጭ ነው ችግር አለ አይኔ የማይፈልግ አንድ ያደምጭ ወንድሜ ተዋት ስትወዳት ከኮራሽ ስትቀርባት ከራቀች አንተ ስታከብራት እሷ አንተን ከናቀች ስታጠፋ ችለ እያልካት ንኑር ፈቅዳ ከመረጠች መሸሽ ከጎንስር ተዋት በቃ አትድከም በግድ ልታቆያት ፍቅር በልመና አይሆንም ለቀቃት ሊድ ካለችም ማልቀሳት አስቀራት ባይሆን እንደማለም እህቷ ናግብተ እሷን ሚዚ ያድርጋት አሎ ምን እየሰራክ ነው? ምን እየሰራክ ነው? ቆይ እንዴ አፍዝዛ ደንዝዝ እየሰራው ብቻ እሙ እንዴት ነው የምታምሪው? በቃ በለ ተጥቀት እንዴት ነው የምታምሪው? ምናምን በቃ ባላችን ወጋችን ትፊታችን ተረሳ። በቃ እንዴት ነው የምታምሪው ብለህ ትፋታይ እና ታሪክ ማለት አረ ምን አይነት ፋራ ነው? እሺ ቢያንስ እኔ ልቻገርልክ። ምን ላርገው? ምን ላርገው? መጣጥ ሄሪስ አንተ ሊከ ቀልብ ሆን ብርጭቆና ስልክ አንድ ላይ አይሄድም። አረ ምን ነው ተካብሽ? ብርጭቆ አይደል እንዴ? ና እሺ። ሰላም ነው አባቲ? አቤት። ወደ አራዳ መሄድ ፈልጌ ነበርና ቤት በኩል ነው የሚያስኬደኝ። በዚህ ጋር እዛ ጋር በዚህ ጋር ቀጥ ብዬ ልሂድ? እሺ ነው። ወይ በዛ ጋር እኮ ነው ያለው። በዚህ ጋር ጋዝም ብዬ ቀጥ ብዬ ልሂድ? እሺ ነው አባቲ። ሰላም ዲነስ፣ ታክሲ ጥዬ ነው። ታክሲ ብር ካለሽ አብረን ለምን አንሄድም? ግን እኔ ብር የለኝም። እሺ ምንድን ነው ያለሽ? ብር ነው ያለሽ? ምንድን ነው በምን ልትረጂ ነው ታዲያ? እኔ አድሮብኛል አሁን። እውነት የለኝም። እና በእግር ነው የምትሄጂው አንቺም? ምን እንደምናደርግ እንጃ። እቤት እንሂድና እሺ። ኢቴም አለኝ እናውጣና እሰጥካለሁ። እቤት ሸት ነው ግን አይ ራይደማ እዚህ ጋር ካሲያስከኝ ቤት ስለምሰጠው እንትላለሁ። እዚህ ጋር ነው አሁን ሰግራለሁ። ምን ያህል ሰው ፈቃደኛ ይሆናል የሚለው ያየ ነው። እዛ ጌት ቀጥ ነይ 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 ስሚ ነይ ቆይ ስሚ ሪዋርድ አለ ልስጥሽ። ያ ምን መሰለሽ፣ ምን ያህል ሰው ፈቃደኛ ይሆናል ሰው የሚያርዳት የሚለው ነበር። ረድተሽኛል። ከተሻለ ለ ያን ለማሳየን ነው። እና ሽልማት አለው በፍሪ ጊቫዌ ነው። ለይ አትፈሪ። እግዚአብሔር ኖርማል ነው። አረና በለቀ
ድግስ አለ ድግስ እንኳን ለሹማ መንታለ ለምርኮኛ ራት ነካተውን እንጂ ወጥሮ ማናውቅም ክፋት ለነከሰው ቢያቦርስ አስተማረው ፍቅርን ድግስ አለ ድግስ እንኳን ለሹማ መንታለ ለምርኮኛ ራት ድግስ አለ ድግስ I love the good.